ስሜ ጸጋ ያሎ ባላለሁ የመጣሁት ከወለጋ ነቀምት ከተማ ነው። 2009 ዓመተ ምህረት ነው የመጣነው እዚህ። 2009 ስንመጣ ይሄ የምታዩት ልጅ ወንዶ ልጅ ተወልዶ በሶስተኛ ወር ነበር። ከዛ በሶስተኛ ወር እንደ ተወለደ በ40 ቀኑ በጣም ያለቅሳል። ሳምንታስዋል በቃ ሊሞት ነው። ሳምንታስዋል ያለቀሰ ሊሞት ነው። ሳምንት አው ያለቀሰ ማለት ነው። ቀንም ያለቅሳል ማታም ያለቅሳል። ረጅም ሰዓት ነው የሚያለቅሰው እና አያቋርጥም። ሲያለቅስ በቃ ያጨናንቃል። 24 ሰዓት ሙሉ ነው የሚያለቅሰው። ከዛ አንዳንድ ቦታ ክሊኒክ ስንሄድ ሽሮፕ ነው የሰጡት። አንዳንድ ሰዎች ደግሞ ልጅ ሲወለድ ሆድ ቁርጠት ያላቸው ልጆች አሉ ይሉናል። ከዛ እንደዛ ነው እያልን የጤና አደም ምናምን ነገር ይሰጡታል ከሰፈር። በሱም እሺ አይልም፣ ያለቅሳል። ከዛ አንድ ቀን ቤት ሆኜ ጌታንም ያገኘሁት 2008 ነበርና ቲቪን ቁጭ ብዬ ከፍቼ እያየሁ አናውንቲንግ ቲቪን አየሁ። አጋጣሚ እዛንኑ ቀን ነው ያየሁት። ቲቪ እንዲህ ሳይ ነቢይ ደረሰ ላቀ ይላል ከስር ተጽፎ እያስተዋወቀ ነበር። የዛኔ ሰኔ ወር ውስጥ ነበርን እኛ ስሰማው። ነሐሴ 14 ቀን ኑና ተገልገሉ፣ አገልግሎት አለ፣ በሽታ ላለባችሁ ሰዎች ትፈወሳላችሁ፣ ቀንበራችሁ ይሰበራል፣ ብዙ ታምራት ይሆናል፣ የዚህን ተካፋይ ሁኑ ብሎ ሲያስተዋውቃየው። አጋጣሚ ሆኖ ይሄ ልጅ የተወለደው ግንቦት 14 ነበር እና እሱ ያለው ደግሞ ነሐሴ 14 ቺ 14 ቀን ለልጄ ፈውስ ልትሆን ነው የተወለደ ቀን ነው ብዬ ለባሌ ነገርኩት። ቲቪ ላይ ያየሁትን ቢሾፍቱ መጥቼ አላቅም ከዛም በፊት የምገርማችሁ። ከዛ ቲቪ ላይ ያየሁትን ቁጥራቼ ደወልኩና ገስታውስ እንዲህ አልኩኝ። አዎች አላሉኝ። መጣውና ገስታውስ ይዤ ገስታውስ ገባን ከባለቤቴ ጋር። ይሄን የሶስት ወር ህፃን ልጅ ይዘን ማለት ነው። ሜቢ አመቱ ርቆ ላታስታውስ ትችላለች። እህታችን በጣም እዚህ ጉባኤ ውስጥ እንኳን ስረብሽ ተሸክማልናለች ለማባበል። ከዛ በኋላ እዚህ ገባም ፊት ለፊት ላይ እዚህ ጋር ነው የተቀመጥነው። ጸሎት ጀመረ፣ ተጸለየ። ግን እስከ መጨረሻው ጉባኤ በዛን ሰዓት ቀን ራሱ ያለቅስ ነበር። ገስታውሱላ ውስጥ ቀኑ ሙሉ ሲያለቅስ ነበረ። ከዛ እሷም ብዙ ሰዎች እየተቀያየሩ ተቀባበሉኝ። ሽንቱን ቀይሪለት ይሉኛል ሰዎች ሲናገሩኝ ሁላ አልወድም። በቃ አንዴ ዳይፐሩ ነው ሰዎች አይረዱም። ዳይፐሩ ነው ወይ ሙቆት ነው ወደ ውጭ ይሉኛል። የወጣው በቃ ቁጭ አልኩ። እንደምንም ጸሎት ነቢይ ደረሰ ገስታውት ላደሩ ሰዎችን እጅ እየጫነ እየጸለየ እኔ ጋር ደረሰና መጣው። እዚህ ጋር ቆምኩኝ። ቤቱ እንደዚህ አልነበረም። የዛኔ መጥቼ እዚህ ጋር ቆምኩኝ። እዚህ ስቆም ከዛ እኛ ለልጁ ለማጸለይ ነው የቸኮል ነው እና ልጁን ሳይነካ በፊት እኔን እህት አለኝ። ምንድን ነው እንደዚህ በዙራሽ ላይ ያሉ ጠላቶች አለኝ እና የሆነች የጓደኛዬን ስም ጠራና እና አንቺን ጓደኛ ያለው ፍሬወት ፍሬ የጓደኛዬ እህቷ ናት። አታምንም? በጌታ አይደለችም? አዎ አውቃለሁ፣ ጓደኛዬ ናት አልኩኝ። እንደነገጥኩኝ እንዳውም ጓደኛዬ ናት አላልኩም፣ ተርበት ብቼ የጓደኛ ጓደኛዬ ምናምን እንደዛ ነው ያልኩኝ። ከዛ በአንቺ ላይ የተሰራ ነው ልጅሽን የሚያስለቅሰው አለኝና እጁን አንዴ እንደዛ በጌታ በኢየሱስም ብሎ እጁን ሲጭንብኝ በቂጤ ወደኩኝ። እንደዚህ አንቺን ነው የሚፈልጉት ሰዎቹ፣ አንቺን ነው የሚፈልጉት። ነፃነሽ እህቴ ተነሽ። አጋንንቱ ከኔ ላይ በዛንኑ ሰዓት ወደቀ። ልጄም በዛንኑ ሰዓት ጸጥ አለ። ከዛ እህቴ ሟርት ፈርሷል። ነፃነሽ አሁን አሜን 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 አሜን። እጂ ከዛ ልጄ ጋ መጣና ልጄንም እጁን ተጫነና በጌታ በኢየሱስም አንተ ብላቴና ተፈወስ አለው። ኢየሱስ ኢየሱስ
ልጁም ተፈወሰልን ከዛ እዚው ጉባኤ እንዳለ እስቲ ጡት አጥቢ አለኝ ከዛ እኛ ምስክርነት ይዘን የመጣ ነው ሶስት ነገር ነው አንዱ ሄኛው ነው ሁለተኛ ላይ ደግሞ ለመመስከር ለመምጣት አሁን ይሄ ልጅ 4 አመት ከ3 ወር ነው የዛኔ 3 ወር ነው የሁን ሁሉ ጊዜ ነው የቆየነው ለመመስከር ለመምጣት ግዙ ጊዜ ያው ኢኮኖሚ ነገር ታቃላችሁ ትራንስፖርት አስቸጋሪ ነው ብለን ቀረን የዛሬ አመት እንላለን የነገ አመት እንላለን እንደዛ ይላል የሁሉ 4 አመት ሆነ ከዛ በኋላ በዚውስ ወርስት ነው በዚው ወርስት እንሄዳለን ሻይ ቡና ነው መሰራው ስራ እንሄዳለን ትንሽ ብር ላጣራቀምና ከዚህ ሳምንት በኋላ እንሄዳለን ብዬ ቁጭ ያልኩኝ እናቴ ቲቪን አና እንትን ቲቪን ያያየች ዘርዝሩ ይያለ ነው እና 400 ብር ይያለ ነበር ደረሰ ስትለኝ እሺ ብዬ ለምን እንዳውም አዝገብቼ አልባረክ ብዙ ታምራትን ሲመሰክሩ አይቻለሁ ብዬ ሮጭ ሄጄ 400 ብር እዚ አዝገባውና 900 ምናምን ብር ነበረኝ 400 ብር ደሞ የኔ ቡክ ላይ አዝገባው ታምራትን ስራ ብዬ ከዛ በኋላ ቤትም ገባው ኤና አርጌ ቤት ስገባ ደሞ በውሃ እየጸለየ ነበር ለረጅም ሰዓት ውሃ ላይ አስተምሮ ውሃ ላይ ሲጸልይ ነበርና ራታችን በልተን ቁጭ ያለ ቲቪናየው ሳይ ጸለይንኛ እናቴም ሩጣ ጓዳ ገብታ ውሃን በጆጋ አምጥታ ቲቪ አጠገብ አድርገን ከደረሴ ጋር መጸለይ ጀመር ይሄ ውሃ አለ እኔ ልረዳችሁን የመጣሁት ይሄ ውሃ ታምራትን ይሰራል በሽታን ይፈውሳል በሽታ ብቻ አይደለም ያመናችሁት ጥያቄውንባችሁ የፈልጋችሁ ነገር ላይ አድርጉትና ታዩታላችሁ ቀንበር ይሰበራል ድህነት ይለቃል ብሎ ተናገረ ከዛ እሺ ብለን ጸለይን ከዛ ሲጨርስ ውሃችን እህቴንም አጠጣውት ልጆቼን አጠጣጥቼ እኔም ለራሴ ተጠጥቼ መኖሪያ ቤት ደሞ ትልቅ መኖሪያ ቤት ሰርተናል አለን ነበርና ለመሸጥ ለመቀየርም ፈልገን ነበር ከዛ እስቲ ይሄን ውሃ ብዬ አንተ ቤት የእግዚአብሔር ፍቃድ ከሆነ እንዳሰብን ሽጠን እንቀይራለን ካልሆነ ይሄ ውሃ ተዛዝ ወጥቶበታል ወይ ራስ ቤት አምረ የጎደለው ነገር ሞልቶ ትቀየራለ ብዬ ረጨውት ግርግዳው ላይ ኮርኒሱ ላይ ከዛም በኋላ እንዲ አድርገን በዛው ሳምንት ውስጥ ከዚህም በፊት ብዙ ደላላ አሳይተናል ደሊዮኑ ደላሎች ሰው ይዞ መጡና ቤታችሁን ትሸጣላችሁ እንዴ አለ ከዛ ከባለቤቴ ጋር ነበር የተነጋገሩት እኔም ሰራበት ቦታ መጣና እነዚህ ሰዎች ቤት ልገዙ ነው እናንተ ደሞ ስንት አላችሁ ምናምን አለ አነጋገረኝ ከዛ ከሱ ጋር ተነጋገርን የናል ብር ከዚህ እስከዚህ እንሸጣለን ከዚህ እስከዚህ ካሉ ደሞ እንተዋለን ብለን ተነጋገርንና እሺ ብሎ ሄደ በሁለተኛው ቀንም ተመላልሶ ጠየቁን እንዳውም እኛ አልደወልንም ዝምላል እነሱ ተመላልሶ መጡ ቤታችን ሸጥን ከዛ ቤቱም ተሸጠ ባል ነው ብር ተሸጠ ያው ውሃ ሰራ ማለት ነው ከዛ በኋላ ደግሞ ያ ባዶ የነበረ አካውንትም ብር ገባበት ማለት ነው የኔ አካውንት ማለት ነው እና እግዚአብሔር ያደረገልን ነገር በጣም ብዙ ነው ይሄ ሶስት የተናገርነው በነቢይ ደረሰ የተደረገልን ነገር ነው የመሰከርነው እንጂ እግዚአብሔር ብዙ ነገር አድርጎልናል በተለይ ስለ ልጁ በጣም ይከብዳል ልጅ ወልዳችሁ የምታውቁ ሰዎች
እና ትረዱን ይሆናል ግን በጣም አድርጋችሁ እግዚአብሔርን አመስግኑልኝ በጣም አስታውሳለሁ በእለቱ ከኦሬዲ ልጁ ያለቀሰ ነው ያደረው ጋስታውስ ጣዋት ሳይው ያለቀሰ ነው ረጅም ሰዓት በጣም ይረብሻል ለቅሶ ከሱ ለቅሶ የተነሳ አገልጋዮች ሁላችንም እናለቅሳለን ምክንያቱም እናትየው ረፍታጣች አይበላም ምንም አይነት ጡት አይጠባም ለደቂቃ እንኳን እሺ ብሎ አይጠባም ለጥቂት ሰዓት እንኳን ልጆች ህፃናት ሲያለቅሱ እንዴት ነው ምን ሆነው ያለማቋረጥ ነው የሚያለቅሰው ልጁ 24 ሰዓት እና ሁላችን በጣም እያዘንን ነበር የእግዚአብሔር ሰው ከገባ በኋላ ራሱ ጉባኤ ውስጥ መስፈክ እስኪያቅተው ድረስ ነበር ብላቴናው የሚያለቅሰው ነገር ግን የእግዚአብሔር ሰው ስለ ብላቴናው ፈጽሞ አልጸለየም ተነሽ ያላት እናቱ ላይ ያለው ቀንበር ሲሰበር ወዲያውኑ ልጁ መጥባት ጀመረ ጸጥ አለ በሰዓቱ በጣም ስለነበረን የሚገርም ታምራት ነው የሆነው እነቴን ነው ምላቹ ልጁ እንኳን ዝም ይላል አይደለም እኛ በቃ ወደ ሌላ ይሄዳል ነው ያሰብነው ምክንያቱም ልጁ ያለማቋረጥ ያለቅሳል አይጠጣም ጡት አይጠባም እናት አባት ተጨንቀዋል ሁላችንም በየተራ ይዘነው እንሄዳለን እናት የመጨረሻ በቃ አይምሯ ትክክል አልነበረችም ነገር ግን እሷ ላይ የነበረው ቀንበር ሲሰበር ብላቴናው ጋር የነበረውም አንድ ላይ ውልቅ ብሎ ሄደ ከዛ መስግነው እስኪሄዱ ድረስ ልጁ ፈጽሞ ሰላም ነበረ ይሄው ከ2009 ጀምሮ አሁን ምንድነው 2013 ብላቴናው የሶስት ወር ልጅ ሆኖ የመጣ አሁን አራት ነው አራት አመት ከሶስት ወር ኦልሞስት አራት አመት ሆኖታል ማለት ነው አሜን አሜን እስቲ ለጌታ ከፍ ያለ ክብርና ለከ ሃሌሉያ ጌታ ድንቅን ያደረገላቸው በበረከት ቤታቸው ሞላ ዘርን ዘሩ በዘሩበት ፈንታ አጨዱ ዛሬ በክብር በእግዚአብሔር ህዝብ ፊት ቆመዋል የእግዚአብሔርን ስራ ሊናገሩ እግዚአብሔር ረድቷቸዋል እስቲ ለጌታ እናንተ ሳትሰለቹ ሳትደክሙ ክብር ለኢየሱስ ይሁን እስቲ ወንድማችን ሚለው እሺ እግዚአብሔር የተመሰገነ ይሁን ሁሉም ነገር ተናግራለች እሷ እኔም ጨምርበት ነገር የለም ግን በቃ እኔ የቀረው ነገር ካለ ልጁን ሞቷል እንግዲህ ለምን ይዛችሁ ትሄዳላችሁ አሉን ከሰፈር ማለት ከሀገር ቤተሰብ ምናምን ሬሳ ይዛችሁ ከመጥመጡ ለምን እዚህ አይሞትም አሉ እኔ በቃ የሚሰማኝ ነገር ይሄ ነው ስንመለስ ግን እንደዚህ አልጠበቁ ደነገጡ ዘሩ ወሏቸው ተባርካችኋል አሜን ስለዚህ ለእናንተ አሜን የተዘጋጀችዋ አሜን ማንንም እጅ ያልገባችዋ አሜን ማንንም ያላየው አሜን ማንንም ያልዳሰሰው አሜን የእግዚአብሔር በረከት አሜን በእናንተ ላይ ናት አሜን በኢየሱስም ተባረኩ አሜን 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 anointing oil አምጡ ፍሪ ምን ይሽለ ፍሪ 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 ጓደኛዬና አታምንም እቺ ልጅ በጌታ ያሉነች እሷ ከታ ገር ነው የመጣችሁት ከነቀምት ከወለጋ ሳምን ጋፋል በቃ ለሞት ነው ሳምን ጋፋል ያለቀሰ ለሞት ነው ሳምንት አው ያለቀሰ ማታ ቀንም ያለቀሳል ማታም ያለቀሳል ወዱ ሰሙ ይቆማል ያለቀሰ
ሆዱ ይቆማል ሆዱ ላይ ይቆማል ሆዱ ላይ ሆዱ ውስጥ ምንም ይቆማል ለዚህ ይስተካከል አክም ቤት ወሰዳችሁ ወሰዳ ምን አሏችሁ በቃ ፕሮግራም ይሰጥ እንጂ ምንም መፍትሄ የለም እቴ ምንድነው የሚያረጋው እስቲ አንቺ የምታቀርብ ነገር እንደዚህ ያለክሳል አዎ ናረው ነገር ስለናለ አባ ተመልከት ዛሬ እቴ አንቺ ጥምድ አርጎ የያዘ ጥርስ የሚያሳይሽ ጠላት አለ ሰው ይሰራበታል ይሄ ጋኔን ሰው ውስጥ ነው ያለው ምክንያቱም ያንቺን ጓደኛ ያለው ፍሬውት ፍሬ የጓደኛዬ እህቷ እህቷናት እህቷናት ጓደኛዬ አታምንም በጌታ አይደለችም አይደለችም አውቃለሁ ቻቤት ነው ዴራ ሙአርት ነው ይሄ አለኝ ጌታ ኡና ራስ ያፋፍጥ ረበት ተመልከቱ ሐኪም ማያቀው ነው አጠገበኔ ያለው አልኮኮ ያባቴ መንፈስ ዛሬ የሙአርቱን መንፈስ በኢየሱስ ስም ያፈርሰዋል ይሄ ልጅ ከዚህ ሰዓት ጀምሮ ነፃ ይሆናል አባ ሙአ እግዚአብሔር ሆይ ሃሌሉያ ሙአርት የሰው ሙአርት ካንተ ላይ እዚህ ብላቴና ላይ ሰብር ያለው አሜን በኢየሱስ ክርስቶስ ስም ሰበርኩ አሜን በኢየሱስ ስም ሰበርኩ አሜን በኢየሱስ ስም ሰበርኩ አሜን ሃሌሉያ ሃሌሉያ የጥንቆላና የድግም መንፈስ የተሰበረ ፈውስና ተራራ ሃሌሉያ ሽማኑ ራሳካቲያቶ ቤታችሁ ላይ ያለው ድግምት ፈረሰ አሜን ኢየሱስ ስም ማንም አይበቀልሽም አሁን አሜን በኢየሱስ ክርስቶስ ስም ተነሱ ሁለታችሁ አሜን አሜን ያጂኝ አንቺን ነው የሚፈልጉት ሰዎቹ አንቺን ነው የሚፈልጉት አውት ጎ ቻው አውት ሄይ በኢየሱስ ኢየሱስ ነፃነሽ እህቴ ተነሽ ቀናርገው በኢየሱስ ስም ረፍት እናገራለሁ አሜን ለጌታ ለኢየሱስ ክርስቶስ ክብር ይሁን እህቴ ሙአርት ፈርሷል ነፃነሽ አሁን አሜን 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 እጂ ጡት አጥቢ ጡት ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ከበረሰታል ያጅለት አሲሲ ያጅለት የማራሳባ ይሰስታይ ሰላም ተመልከቱ ልጁ ጡት እየጠባል ሰላም ነው ሰላም ነው ሰላም ነው ሰላም ነው እንዳለቀሰሩ ለስንት ጊዜ አላሳም እንዳልሆነ ያለሰለ ዝም ብሎ በቃ ማተም ነው ያለሰለ ዛሬ ኢየሱስ ፈታው ይናገራል ዘውልታ አቤት ዛሬ ሶስተኛው ወሮ ወለገው ዛሬ ነው 14 ስለዚህ ማለት በ14 ተፈታ ማለት ነው ለእግዚአብሔር ምስጋና ይሁን ስሜ ጸጋ ያለው ባላለሁ የመጣሁት ከነቀምት ነው
እና ልጄና ሞት ለአንድ ሳምንት ያህል ያለቅሳል። ዝም ብሎ ለሊትም ቀንም ያለቅሳል። ሐኪም ቤት ወስጃለሁ። ደህና ነው። ለጊዜ እንዲህ ሶስት ጊዜ አሳያቸዋለሁ። የሆነ ጊዜ ወደ ቁጠት ነው ብሎ ነው ጠብታ መድኃኒት ተሰጠው። እሱም አላሽለው አለ። ቲቪ ላይ አናውንቲንግ ቲቪ ናየውና በቃ ልጄ እዚህ ቲቪ ላይ ያየሁት ቦታ እጄ ማጸለይ አለብኝ ብዬ አድራሻውን አየው። እዛ መሄድ አለብኝ ብዬ ወደ አናውንቲንግ ቲቪ መጣው። እሱ ናቸው ወደዚህ ቸርች መጣው። ያው የእግዚአብሔር ሰው ደረሰ፣ ጸለየልኝ። ልጁ ጸሎት ሳይጸልይልኝ በፊት ለብዙ ሰዓት ሰው እስኪገረም ድረስ አለቀሰ። ጠርቶ ነገረኝ። እግዚአብሔር ልጄንም እኔንም ፈወሰኝ እና ለዚህ ታላቅ እግዚአብሔር ፈውስ ለሰጠኝ እግዚአብሔርን አመስግኑልኝ። ስሙ ይከበር፣ ክብሩ ገናና ይሁን። እግዚአብሔርን አመስግኑልኝ። አመሰግነዋለሁ። ስለ እግዚአብሔር ሰው የእግዚአብሔር ሰው ደረሰን። ጌታ እግዚአብሔር ይባርከው። መጀመሪያ እግዚአብሔር ይመስገን እላለሁ። እግዚአብሔር ሁሉን ይችላል፣ ማዳን ይችላል። እግዚአብሔር ምስጋና ይሁን። እኔ የምለው እኛ የመጣነው ከወለጋ ነው፣ ከነቀምት። በቃ አንዴ ብቻ ነው በቲቪ ያየነው። ስንት ቻይና ብያለ፣ አንዴ ብቻ ነው የእግዚአብሔር ሰው ደረሰ የሚያየነው በቴሌቪዥን በቲቪ። ከዛን አብረን ቁጭ ብለን ማታ ቲቪ እያየን እኔ እዚህን ሀገር እሄዳለሁ፣ የት ሀገር እንደሆነ ደውዬ እጠይቃለሁ እና አብረን እንሄዳለን አለችኝ። አላሰብንም፣ ምንም ስለ ብር ስለምንም አላሰብንም። ሁሉ ነገር ትተን እሺ ብለን ተያይዘን መጣን። ለምንድን ነው የመጣ ነው? ልጃችን እዮብ ማለት ነው፣ እዮብ ይባላል። ከተወለደ ዛሬ ሶስተኛ ወሩ፣ ዛሬ 14 ቀን። ስለዚህ ጉባኤው ራሱ ከቀኑ ጋር ይመሳሰላል፣ ለእሱ የተዘጋጀ ይመስላል። ስለዚህ አብረን እንሄዳለን ብለን እኔ ምንም በቃ አላስብኩም። እሷ ነው ያዘበችው። በቃ ያድናል እግዚአብሔር ብለን ነው ከዛ ይመጣን መጣን። ከዛ በኋላ ትላንት እዚህ ያየነው ግቢው ገብተን ትንሽ ጸሎት አድርገን በኋላ ገብተን በቃ እግዚአብሔር እንደሚያድነን እናውቃለን ነበር። እግዚአብሔር ደረሰልን። ልጃችን ለአንድ ሳምንት በላይ እያለቀሰ ነበር። ለአንድ ሳምንት በላይ እያለቀሰ በቃ ልሞት ደርሶ ነበረ ማለት ነው። ሲያለቅስ በቃ ልቡ ራሱ ሊፈነዳ ይደርሳል። ሆድ ውስጥ የሆነ ነገር ይቆማል። በቃ ሕፃን ሆኖ ይሄ ልጅ የተባረከ ነው። ገና ሶስት ወር ሆኖ ግን በቃ ሁሉም ነገር ያውቃል። ግን ሰይጣን ልጃችን እንደዚህ ያደረገና እግዚአብሔር ይመስገን እዚህ መጠን ልጃችን ተፈወሰ። እያያችሁ ነበረ፣ ለረዥም ሰዓት እያለቀሰ ነበር እዛ ውስጥ እና እግዚአብሔር ሰው ደረሰልን። በቃ ጸለይልን። የእኛ ትዳር የእኛ ቤት ከሁሉም ነፃ እንደሆነ ነገ። እግዚአብሔር የተመሰገነ ይሁን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው፣ ያድናል። ሁሉም ወደ እግዚአብሔር መምጣት አለበት። የታመመ ሁሉ ወደ ሐኪም ቤት ሳይሆን ወደ እግዚአብሔር ቤት መሄድ አለበት። በቃ እኛ ስንት ቦታ ሄደናል። እኛ ነቀምት ኦሮሚያ የሚባል ክሊኒክ ሄደን ያው ስፔሻላይስት ነው ሰውዬው። ምንም በቃ ደህና ነው ልጁ ብሎ የሆነ ሽሮብ ሰጠን፣ ይዘን ገባን። ከዛ ቀን በኋላ ከአንድ ሳምንት በላይ ማታም ቀንም ያለቅሳል። ግን እዚህ መጠን እግዚአብሔር አዳነን። ቀንበራችን ሰበረ፣ ትዳራችን ተባረከ፣ ቤታችን ተባረከ። በቃ ከሁሉም ነፃ ሆነን ወደ ሀገራችን እንገባለን ማለት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ አሜን። ስለ እግዚአብሔር ሰው እኔ የምለው ነገር በቃ ሁሉም ነገር ያውቃል። እግዚአብሔር ሁሉም ነገር ሰጥቷል። እሱ በቃ ማዳን ይችላል። እግዚአብሔር በሱ እጅ እየሰራ ነው። ነቢይ ደረሰ እጅ እየሰራ ነው። እግዚአብሔር ሁላችሁም መጣችሁ እዚህ ማዳን አለባችሁ። ያድናል እግዚአብሔር እዚህ ግቢ ማለት ነው። ሌላው ደግሞ እዚህ ግቢ ያየ ነው ስነ ስርዓቱ፣ አስተናጋጆች ያለ ምንም ጭንቅ ያለ ምንም ጣጣ መጥተን እግዚአብሔርን አመስገንን።
ድነን ወደ ቤታችን ልንገባ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያድነን። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።